ነገር የሆነው ፈረንጅ ሀገር ነው። አንዲት ጎልማሳ ሴትዮ ፋርማሲ ይሄዳሉ። ፋርማሲስቱ ምን ልርዳውት ሲል ኮንዶም አለ ይላሉ። አዎ አለ፣ ስሞል፣ ሚዲየም፣ ላርጅ እና ኤክስትራ ላርጅ ማለት ትንሽ፣ መካከለኛ፣ ትልቅ እና እንዲሁም በጣም ትልቅ ማለት ነው። ከዛ ላርጅ እና ኤክስትራ ላርጅ ሲሉ ሴትዮዋ ሱልስቶት ሲል አይ እሱን ሊገዙ ለሚወጡ ወንዶች ስልክ ቁጥሬን እንድትሰጥልኝ ነው። እንግዲህ የመጠን ነገር ከተነሳ አንድ ተጨማሪ ቀልድ አለ። አዲስ ፍቅረኛ ማሾች ናቸው እና አንድ ላይ መኖር ጀምረዋል። ሴትዮዋ ብዙም ደስተኛ አይደለችም እና አንዳንድ ነገር ስትል ነገርኩሽ እኮ ምን መጠን ችግር የለውም ዋናው ስራ ነው በቃ ምናምን ነገር። ከዛ እንደምንም ያው አንድ ላይ የኖሩ አንድ ደሞዝ ቀን ሲደርስ ስጦታ ገዝታለት ትመጣለች። የገዛችለትን ስጦታ ሲከፍት አንድ ግብዳ ጫማ ያገኛል። እንዴ ይሄ ምንድን ነው? 46 ቁጥር ጫማ እንዴት ለኔ? አይ መጠን ችግር የለውም ዋናው አረማመድህ ነው ብዬ ነው። እንግዲህ እነዚህ ፍቅረኛ ማጆች ጉዳይ በዚህ አላበቃም። እሷ ስጦታም ገዝታለች ኑሮም ተወዷል እና ደሞዟ ከወር በወር አልበቃትም እና እሱ ካስቀመጠው ብር የሆነ ነገር እቃ ትገዛበታለች። ከዛ እሱ አንድ ቀን ቼክ ሲያደርግ ብሩ ጎሏል። ይናደድና አንቺ ምን ገዝተሽበት ነው ይህንን ብር ያጎደልሽው ሲላል፣ አይ ቅርታ ጡት መያዣ ገዝቼበት ነው። እንዴ ለዚህ ሜጥጥዬ ጡትሽ ነው ጡት መያዣ የምትገዥለት ሲላት፣ እንዴ ምን ሜጥጥዬ ትላለህ? አንተስ ቢሆን ፓንት ትገዛ የለ እንዴ?